የወለደኝ አባቴ ፕራክ ማድረግ ፈለግኩኝ። ጠይቄም ማላውቀውን ነገር ላንተ ልጠይቅ ፈለግኩኝና ያው ዛሬ ነገ ዛሬ ነገ እያልኩኝ፣ አሁን ግን ያው ጊዜውም እየደረሰ ስለሆነ ግዴታ መጠየቅ ስላለብኝ ነው። እንግዲህ ያው እኔ እስከማውቀው ድረስ እስከ ዛሬ ምንም ያስቸገርኳችሁ ነገር አለው ብዬ አላስብም። ግን ደግሞም ሊኖርም ይችላል፣ ልጅ ነኝና እንደ ልጅም ላጠፋም እችላለሁ። ነገር ግን ምንድን ነው ብዙ አመት በስደት አለም ኖሬ ያለው እና አሁን እንግዲህ ወደ አገር ቤት መምጣት እያሰብኩ ነው እና እግዚአብሔር ካለ እንግዲህ እንደምታውቀው ደግሞ አሁን ራሴን ብችል እንኳን በአሁኑ ሰዓት መኖሪያ የለኝም። ማለት ቤት ለመስራት ብዙ ጊዜ አስባለሁ፣ ግን ያው አልተሳካልኝም። እና ምን አሰብኩኝ፣ ለምን አባቴን አልጠይቀውም? ማለት ካለው ቤት አንድ ቤት እንኳን ዶርም እንኳን ብትሆን በስሜ ለምን አልጠይቀውም ብዬ ብዙ ጊዜ ልጠይቅ አስብና ያው እስቲ ቀኑ ይድረስ ምናምን እያልኩ እየፈራሁ ተውኩት። ግን ዛሬ ግን ያው ልጠይቅ ወደድኩኝ፣ እንግዲህ ካላስቸገርኩ ማለት ነው። ደስ ያላችሁን በስሜ ይሄንን እኔ ጣመ ለፍሬ ልጄ ይሄንን ሰጥቻታለሁ ብለህ በስሜ እንድታደርግልኝ ነው የምፈልገው። ወይስ እኔ እንደዚህ እንደውም አሰብኩኝ፣ ወይም ዝም ብዬ አንድ ሁለት አመት ጨምሬ ስራ ልስራ እና የማያሳፍርህ ባንተ በጥራቴ በደጃ ታስነካኝ በባዳ ከጂ ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ለምትገኙ ውድ የቻናሌ ቤተሰቦች እንደምንሰነበታችሁ፣ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት ዓለም ዳርቻ እግዚአብሔር አምላክ ሰላማችሁን፣ ደስታችሁን፣ ጤናችሁን፣ ስኬታችሁን፣ መትረፍረፋችሁን ያብዛላችሁ ልላችሁ ወዳለሁ። ውድ እህት ወንድሞቼ፣ ዛሬ ደግሞ እስቲ የወለደኝ አባቴን ፕራክ ማድረግ ፈለግኩኝ። አባቴን እንግዲህ የዛሬ ርዕስ ማቀርብለት እንግዲህ ወደ አገር ቤት መምጣት ፈልጋለሁ። አሁን ላይ ግን ትልቅ ሰው ነኝ እና ከእናንተ ጋር ተደርቤ መኖር አልፈልግም። አንድ መጠለያ ቤት ፈልጋለሁ ከአንተ ቤቶች እንድሰጠኝ እለዋለሁ። ምን ይላል አባቴ? ነይ እንቺ ይለኛል ወይስ ልጄ የለኝም ይለኛል? አልችልም፣ ከወንድሞችሽ እኩል ነው መድረስ ያለበት አንቺም ብሎ ይከለክለኛል? ምን ይላል አባቴ? እስቲ እንግዲህ አባቶችን ትንሽ ፕራንክ ማድረግ ይከብዳል፣ ታውቃላችሁ፣ የልባቸውን ነው የሚያወሩት። ቢሆንም ግን ትማሩበታላችሁ ብዬ አስባለሁ። እንግዲህ የሚሉትን እንሰማለን፣ አባቴ የሚለውን ነገር እንሰማለን። እንግዲህ እናቴም ካለች ደግሞ ሀሳቡ መካፈሉ አይቀርም። ግን እኔ አባቴን ብቻ ነው ፕራንክ ማድረግ የፈለግኩት። እንግዲህ እሷም በመሀል ከገባች እንግዲህ ያው ሞር እንደውም ጥሩ ይሆናል ብዬ አስባለሁ። ግን መጀመሪያ አባቴን ፕራንክ ማድረግ የፈለግኩት እናቴን በሌላ ጊዜ ለብቻዋ ነው ማድረጋት ብዬ ነው እናቴን ማስገባት ያልፈለግኩት። ድንገት ደግሞ ከአባቴ ጋር ካለች ብዙ ጊዜ ሀሳባቸውን ሼር ስለሚደራረጉ አብራው ካለች ሀሳቧ መስጠት አይቀርም እና እንግዲህ እናያለን ማለት ነው። አሁን እንግዲህ ወደ ቪዲዮ እናመራለን። መልካም ቆይታ አላችኋለሁ፣ ወዳችኋለሁ። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ እህት ወንድሞቼ። አሁን ይሰማል? እየተቋረጠ ነው። አዎ ይሰማኛል። ኦኬ፣ ሳይቋረጥ አሁንም ቶሎ ቶሎ ብዬ ላውራክ። እንግዲህ ዛሬ ለየት ባለ ጉዳይ ነው የፈለግኩ አባቴ። ማለት ያው እስከ ዛሬ አውርቼ የማላቀው እስከ ዛሬ ጠይቄ የማላቀውን ነገር ላንተ ልጠይቅ ፈለግኩኝና ያው ዛሬ ነገ ዛሬ ነገ እያልኩኝ፣ አሁን ግን ያው ጊዜውም እየደረሰ ስለሆነ ግዴታ መጠየቅ ስላለብኝ ነው። እንግዲህ ያው እኔ እስከማውቀው ድረስ እስከ ዛሬ ምንም ያስቸገርኳችሁ ነገር አለ ብዬ አላስብም። ግን ደግሞም ሊኖርም ይችላል፣ ልጅ ነኝና እንደ ልጅም ላጠፋም እችላለሁ። ነገር ግን ምንድን ነው ብዙ አመት በስደት አለም ኖሬ ያለው እና አሁን እንግዲህ ወደ አገር ቤት መምጣት እያሰብኩ ነው እና እግዚአብሔር ካለ እንግዲህ ካሁን እኔ ከዚህ እድሜ በኋላ መቼስ ካሁን በኋላ ትልቅ ሰው ነኝ። ማለት ህጻን ልጅ አይደለሁም፣ ቤተሰብ ጋር ተደርቤ መኖርም የለብኝም። ማለት ትልቅ ነኝ ብዬ ስለማስብ ነው ካሁን በኋላ ራሴን ችዬ መኖር አለብኝ እላለሁ። እና እንደምታውቀው ደግሞ አሁን ራሴን ብችል እንኳን በአሁኑ ሰዓት መኖሪያ የለኝም። ማለት ቤት ለመስራት ብዙ ጊዜ አስባለሁ፣ ግን ያው አልተሳካልኝም። እና ምን አሰብኩኝ፣ ለምን አባቴን አልጠይቀውም? ማለት
ካለው ቤት አንድ ቤት እንኳን ዶርም እንኳን ብትሆን በስሜ ለምን አልጠይቀውም ብዬ ብዙ ጊዜ ልጠይቅ አስብና ያው እስቲ ቀኑ ይድረስ ምናምን እያልኩ እየፈራሁ ተውኩት። ግን ዛሬ ግን ያው ልጠይቅ ወደድኩኝ፣ እንግዲህ ካላስቸገርኩ ማለት ነው። ይሄን ነበር ልጠይቅ የፈለግኩት። ወይስ እኔ እንደዚህ እንደውም አሰብኩኝ፣ ወይም ዝም ብዬ አንድ ሁለት አመት ጨምሬ ስራ ልስራ እና አገር ቤት ሲሄድ ያው የሁላችን ነው ማለት እችላለሁ። ይሄ የተሰራ ደግሞ ያው ያንቺ ነው፣ ለኛው ደግሞ የኛ ይሆናል። ችግር የለውም። ጤና ይስጠን ሁላችን። እንጂ ቤት አልጠፋም። ይሄ ቤት ያው ያለ ነው ላንቺ ነው በፊትም። ችግር የለውም አንቺ ለዚህ ያውቃችሁ እንጂ ችግር የለውም። አይ አባቴ፣ እኔ ለእናንተ የሰራሁትን ቤት አልፈልግም። እኔ ትንሽ ዶርም ብትሆን ያው ትበቃኛለች ለተወሰነ ጊዜ። ያ ለእናንተ ነው የሰራሁት። አረ አንቺ ነ እንጂ ችግር የለውም። ላኛውን ሆናለን ምንም። አይ በፊትም እኮ እኛ የሰራ ነው እኮ ለአንቺ ሌላ ቦታ ከሂደሽ ከምታወጭ ብለን ነው እንጂ መሬቱ አላነሰ ለስንት ሰው የሚያስተዳድር ነው። መጨረሻ ላይ የሰራ ትንሹ አዶርሚያች ያልተካራይቿን እሷን በቃ ዝም ብለክ እንደው በስጦታ መልክ በስሜ ብሰጠኝ ደስ ይለኛል። እኔ ሌላ ምንም አልፈልግም። ቀልቤ ሰው የነበረው ነው ብቻ የትኛውም እኔ ችግር የለብኝም። ብቻ አንድ ዶርም ነው የምፈልገው፣ ያም ይሁን አንድ ዶርም ነው የምፈልገው። ደስ ያላችሁን በስሜ ይሄንን እኔ ጣመ ለፍሬ ልጄ ይሄንን ሰጥቻታለሁ ብለህ በስሜ እንድታደርግልኝ ነው የምፈልገው። እና ችግር የለውም በስምሽ አደርግልሻለሁ ነው። አንድ ዶርም ቢሆን ሰጥሻለሁ ነው በስምሽ። እኔ ትልቅ ቤት አልፈልግም። እኔ የምፈልገው አንድ ዶርም ነው። አንድ ዶርማም ደግሞ በስ አንድ ዶርም ነው የምፈልገው። አንዷም ደግሞ በስሜ አባቴ እና እናቴ ሆናችሁ እናንተ ሁለታችሁም ይህንን ለፍሬ ልጃችን ሰጥተናታል ብላችሁ እንድትሰጡኝ ነው የምፈልገው ስጦታ። እሺ እኮ ብለናል። የመረጥሽው ይሆናል እኮ ነው ደስ ያለሽ መውሰድ ትችያለሽ። እዛ ቆይልን ብለው እንደገና ተካፋፍለው እዛቸው ይህ ሰፊ ነው። ምንም ችግር የለውም። ያንቺ ትዳርሽ የምታደርጊበት ነው። የኛም ምንም ችግር የለውም። አይከብድም። በፈለግነው ቦታ ገብተን ቁጭ እንላለን። ቦታ አልጠፋም ማለታችን እናቴስ እሱ ብለን ነው ኮኛም በሆነ እናቴስ በአባቴ ሀሳብ ትስማሚያለሽ? አባቴ እንግዲህ ያው የፈለግሽውን መውሰድ ትችያለሽ። ለአንቺ የምከለክለው ነገር የለም። የፈለግሽውን ያንቺ ነው ብሏል። እና እናቴስ ምን ትያለሽ በዚህ ጉዳይ ላይ? ይህ ልጅ ፈርመን እንስጣት። ባልፋ ብታገባ ለባል ብለን ሳይሆን ለራሷ ብለን ነው ልጅ ልታሳድግባት ነው ብለን ነው ቀደም ሲናነዘራለን ስጣመ ማለት ነው። ቀስ በላት ውሰድ በቃ እና
እሺ እናቴም እንግዲህ የሰማሃት የፈለግሽውን መውሰድ ትችያለሽ፣ ለአንቺ የምንከለክልሽ ነገር የለም፣ እኔም እንደ አባትሽ ቃሌ ቃሌ ነው ብላለች። እና እንግዲህ አባቴ እኔማ ያው እንግዲህ አስማስቸግራችሁ መስሎኝ ነበረ ያው ነገሩ። እናንተ ደግሞ ያው ወይም ዝም ብዬ እንደው አንድ ችግር የለም ጤና ይስጠን ይለሁላል። በፊት ያው ስለ እኔ ታወሩ ነበር ማለት ነው። በፊትም አውርተናል ከእናቴ ጋራ። ከእናቴ ጋራ ያው ለፍሬ እንሰጣታለን እያላችሁ ታወሩ ነበር ማለት ነው። እኔም ሳልጠይቅ ወይ እኔም ሳልጠይቅ ለፍሬ ይሆናል እያላችሁ ታወሩ ነበር ማለት ነው። አረ ቆይተናል ካቀን በቃ የልፋትሽ ስለሆነ እኛ ሰውነን። እኔማ ምን አረኩኝ ብለህ ነው? እስካሁን ያደረግሽው አላነሰም። የተወለደ ሁሉ ያውቃል ማለት ነው። ስለዚህ ይህ በእኛ ቃላችን ነው ብለን እኔ ያው የእናንተ የሰራሁት ነገር የእናንተ ነው። የእናት አባት ተብሎ የተሰራ ነገር ተመልሶ አይወሰድም፣ ኖር ነው አይደረግም። እናንተ በዚህ አይነት ሁኔታ አላሳደጋችሁኝም። ነገር ግን አለ አይደል ለእኔ የምትሆን ትንሽ የዶርምን ብትሆን ብትቸገሩልኝ ከማለት ነው እንጂ እኔ ለእናንተ የሰራሁትን ነገር መጥቼ የኔ ማለ የምልበት ምንም አይነት አንደበትም ስነ ስርዓትም እናንተም በዚህ አይነት አላሳደጋችሁኝም። በስነ ስርዓት ስላሳደጋችሁኝ እንደዛ አይነት ይህማፍሬ አንቺ ለመምጣት ያደረሰች ስንት ሰው ይቺ ትንሿ የምትሆንም የኛ ይሄ ድሮ የተያዘ መሬት መቻነሰ ዋና ጤናና ፍቅር ይስጠን። ምን ሰው እኮ ይሄ ቤት ለሁላችን ተብሎ ነው። አንቺ ዝም ብለሽ እዛ የምታወቂው እኛ ቀለምትች ስንት ሁላቸው አይን ከሌላቸው እንጂ ሁሉ የሚፈርድ ነው ያለ የተወለደ ማለት ነው። በአንቺ ላይ የሚጨክን ሰው ይኖራል ብዬ እንዲያ ቁሞ የሚሄድ ከሆነ ይሄ አያስብም። ስንት የምታደርጊው ለእኛ ብለሽ እኛ ለዚህ ያብቃሽ እንጂ የፈለግሽው ይሄ ላንቺ ነው። በፊትም ቃል ገብቻለሁ፣ እንዲያውም በፊትም ጀምሬ ቃል ገብቻለሁ። ችግር የለውም። ይሄ ፊት ለፊቱ ለአንቺ የሆነና ይሄ ከሆነም ይቺ ትንሿም ይበቃናል። ላይም አለ ምን ይሰራል ተከራይቶ አንድ መጋዚንም አለ። ስለዚህ የፈለግሽውም መውሰድ ትችላለሽ ነው የሚለው። በዚህ አትጠራጠሪ፣ ላብሽ ነው። እኛ ውጭ እንትና እዛ ወደ መሬት ብንገዛም እኮ ያው ነው። ግን ይህ መሬት እያለ ለምን ሌላ ቦታ ሲጠፋል? መሬት ባይኖር ጠባብ ቢሆን ነበረ። ስለዚህ እና አላስቸግራችሁም ማለት ነው። ይህንን በመጠየቄ አላስቸግራችሁ ማለት ነው። ማለት እኔ ብዙ ጊዜ አስብና ማስቸግራችሁ እየመሰለኝ እኔ ድሮ ጀምሬ ነው የተናገርኩ። ሪት ጋም ተነጋግረናል። ይሄ የፈለግሽው ፊት ለፊት መቀናው የሆነ ያንቺ ናት ብለናል። ከዛ ደግሞ ጤና ከሰጠን ሀገራችን ሰላም ከሆነ ደግሞ እናንተ ኑሩ እንጂ መስራት አይከብድም። መስራት ምን አይከብድም። ጤና ከሰጠን መስራት ለአንቺም የምትፈልጊው የምትመጥንሽ ይች ናት። ስለዚህ ችግር የለውም። እኛ የፈለግነው ቦታ መሆን እንችላለን። ተስማምተን ይሄ ላንቺ ብለን እቺ ፊት ለፊቷ ላንቺ በቂ ናት ማለት የሀገሩ ሁኔታው ነው እንጂ ከጎንም በዚህ በኩል በሰውየው በኩል እንሰራለን ብለናል። አቅደናል። እንጨይቱ አሁን አለ። ያው ነገ ዛሬ ሰላሙ አይተን ዝም አለ እንጂ ቦታ መቼ ጠፋ ብለን በቃ እሺ። ያው እኔማ ካላስቸጋርኳችሁ ዝም ብዬ አንድ ዶርም
ይሄኛውንማ እኔ ይሄኛው እኔ የሰራሁላችሁንም አልፈልግም። እኔ ዝም ብዬ አነስ ያለች ዶርም ትበቃኛለች ለጊዜያዊ ነው እንጂ እኮ በኋላማ ለወደፊት ያው የራሴን ቤት ምሰራ ይሆናል፣ ግን እስከዛ ድረስ በሚል ሁኔታ ነው። እናንተም ደግሞ አልከለከላችሁኝም። ያው እንግዲህ በጣም ነው የማመሰግናችሁ፣ ስጠይቃችሁ አላሳፈራችሁኝም። የፈለግሽው መውሰድ ትችያለሽ፣ እኛ ሁሉም ያንቺ ነው፣ ላንቺ የምንከለክልሽ ነገር የለም የሚል መልስ ነው እንግዲህ የሰጣችሁኝ እናትና አባቴ። ለማንኛውም እናትና አባቴ እኔ የዩቱብ ቻናል አለኝ። የዩቱብ ቻናል ደግሞ ብዙ መልካም ነገሮችን ወይም ሰው ይማርበታል የሚሉትን ነገሮችን የማስተላለፍበት ነው። በዚህ ሳምንት ውስጥ እነ መዲንንም አስደንግጫቸዋለሁ። ከአሁን በኋላ ኢትዮጵያ አልመጣም ቆያለሁ ምናምን ብዬ ና ዛሬ ደግሞ እስቲ አባቴን እና እናቴን ነገሩክ ነገሩክ ዛሬ ደግሞ እናትና አባቴን እስቲ ቦታ ስጡኝ፣ እኔ አገር ቤት መጣለሁ፣ አንድ ቤት ፈልጋለሁ፣ በስሜ ስጡኝ ይላቸዋለሁ። ምን ይላል አባቴ? አልሰጥሽም ነው? አይ እኔ አልችልም ነው? አይ ምን ይላል እስቲ አባቴ ምን እንደሚል እንስማው ብዬ ነው። እንግዲህ አሁን እንግዲህ ያው የእናንተን ድምፅ ጓደኞች በሙሉ ይሰሙታል። እየቀዳሁት ነው በራሴ የዩቱብ ቻናል ማስተላለፊያ ማለት ነው። አባቴ እንግዲህ ከጠበቅኩት በላይ ለአንቺ የምንሳሳው ነገር የለም ብላችሁ ነው ያኮራችሁኝ ማለት ነው። እንግዲህ ውሸት ነው ሁሉን ነገር የጠየቅኳችሁ ነገር ውሸት ነው እንጂ እኔ ከእናንተ ምንም አልፈልግም። የኔ ሀብት የኔ ቀሪ ሀብት የምላቸው እናትና አባቴ ናችሁ። ዘላለም ኑሩልኝ። አንድ ሺህ ዓመት ቢኖረኝ ከዚህም በላይ ባደርግላችሁ ለእናንተ ምንም ምንም ቢደረግላችሁ ያንስባችኋል እንጂ አይበዛባችሁም። እና በጣም ነው ደስ ያለኝ። ና ድምጻችሁን ቀድቸዋለሁ፣ ማስታወሻ ነው የሚቀመጠው። እንግዲህ ያው የሰው ልጅ ሁሌ ዘላለማዊ አይደለም እና ይሄ ነገር ብቀዳውስ በማለት አስቤ ነው። እና በዚህ ማታ ደውዬ እንደዚህ ስለረበሽኳችሁ እና በዚህ ሰዓት ደግሞ ትንሽ እንቅልፋችሁን አቋርጬ እንድታወሩ ስላደረግኩኝ በጣም ይቅርታ። ሰላማዊ ሀሳብ ነው። ሰላማዊ ሀሳብ ስለሆነ እኛ በሀሳቡ ተቀብለናል ማለት ነው። እና የታቀደ ነገር ነው። አረ አሁንማ እኮ ውሸቴ ነው አልኳቸው። እናንተ ምንም ብላችሁ እንደማትከለክሉኝ አውቃለሁ፣ ግን ይህንን ሀሳብ ያው ሳታውቁ እናንተ ልቅዳችሁ እንደዚ አይነት ሀሳብ አመጣበታለሁ። አባቴን አንድ ቤት ስጠኝ ብለዋለሁ፣ ምን ይለኛል? አልሰጥሽም፣ ከወንድሞችሽ እኩል ነው የምትወስጂው ወይ ምናምን። ብቻ አባቴ ሁሉም ነገር ለቀልድ ነው፣ ግን በቀልድ ውስጥ ደግሞ ቁም ነገር አለው፣ ብዙ ሰው ይማርበታል። ይሄን ያልኳቸው ሀሳብ ተረድተኸኛል ሀሳቤ። ከቤተሰብ ጥሩ መንፈስ ይወጣል ወይ? አባቴ ትክክል ትክክል። በሉ በጣም በጣም ነው የማመሰግናችሁ በእውነት። በጣም ነው ያኮራችሁኝ፣ እጅግ በጣም ነው ያኮራችሁኝ። እድሜና ጤና ይስጣችሁ፣ ዘላለም ኑሩልኝ። እግዚአብሔር አምላክ ትልቁን ነገር ምለምነው እድሜ ለሁላችን እድሜና ጤና ይስጠን፣ ያቆየን፣ አገራችን ሰላም ያድርግልን። አሜን አሜን። አሜን። በጣም ነው እሺ እናቴ፣ እሺ አመሰግናለሁ፣ አመሰግናለሁ። እሺ እናቴ፣ አባቴንም በጣም ነው የማመሰግናችሁ ለጨዋታ ነው። እሺ ለጨዋታ ነው። አሜን አሜን። እሺ እናቴ፣ አሜን አሜን። እሺ እናቴ። አዎ ትክክል። በሉ እሺ በሉ እሺ። እድሜና ጤና ይስጣችሁ፣ ወዳችኋለሁ፣ ዘላለም ኑሩልኝ። በሉ እሺ። ደህና ደሩ። ዳህና ሕደሩ። አሕራይ ዳህና ሕደሩ። ዳህና ሕደሩ። በሉ ዳህና ሕደሩ። እሺ በሉ እሺ። እግዚአብሔር ይሀብለይ። አሜን አሜን አሜን።
ሰላም ያጫኔታ። አሚን አሚን ሰላም አሚን አሚን ያጫኔታ። አሚን አሚን በሉሽ። ቻውሽ ቻውሽ። ጓደኞቼ እንግዲህ እንደሰማችሁት ነው። እንግዲህ አልጠበኩትም የእናቴን ንግግር። አባቴ ነው ፕራንክ ማድረግ የፈለግኩት፣ ግን እናቴ ማጠገብ ስለነበረች ሀሳቡን ተካፈለች። ደግሞ ሞር የእናቴ መግባት ደግሞ ሀሳቤን ሞር ሞቅ አድርጎታል ብዬ አስባለሁ። እንደሰማችሁ እንግዲህ እናት አባቴ ሰምታችኋቸዋል። ያው እናቴም እንግዲህ በትግረኛም በአማርኛም አውርታለች። ያ ሁለቱንም ቋንቋ ስለምትችል ሁለቱንም አውርታለች። እንግዲህ ያወራችሁ ደግሞ ሁለቱንም እንደዛ ሲያደርጉ ያው ለእኔ እንደሚያወሩ አድርገው ነው እንጂ እንደዚህ ሚዲያ ላይ እንደማወጣ አልነገርኳቸውም። በመጨረሻ ነው እንግዲህ ሚዲያ ላይ እንደማወጣውና እየቀዳዋቸው እንደሆነ የነገርኳቸው ማለት ነው። እንግዲህ እጅግ በጣም ደስ የሚልና እጅግ በጣም የሚያኮራ መልእክት ነው የነገሩኝ። አንዳንዴ ለቤተሰብ የሚደረግ ነገር አይባክንም። ብዙዎቻችን በስደት ዓለም ላይ ያለን እህት ወንድሞቼ እናት አባቶቻችሁን እህቶቻችሁን ሳትረዱ ጓና ወይም በአድ እየመጣ በተለያየ ሶሻል ሚዲያ ገንዘባችሁን በልቶ ሴትነታችሁንም እድሜያችሁንም ብዙ ነገሮቻችሁን ያሳጣችኋል። እና ግን ለእናት አባት የሚደረግ ነገር ዛሬ እንኳን 5 ሳንቲም ባይኖረኝ ባዶ እጄ እንኳን ብገባ ሰምታችኋል፣ ነይ እንቀበልሻለን ያሉኝ። ለምንድን ነው ያሉት? ቤተሰብ ጋር የምናፈራቸው ወይም ለቤተሰብ የምናደርጋቸው ነገር እንደ ውለታም አትቁጠሩት፣ እንደሚባክንም አትቁጠሩት። ቢባክን እንኳን በእናት አባት እጅ የባከነ ምንም ነገር አይኖርም። ምንም እንኳን መልሶ ባይሰጧችሁ እናት አባት ማለት ምርቃናቸው በቂ ነው።